በድጋሚ መልካም አዲስ ዓመት ተመኘሁላችሁ። አሁን ደግሞ ሁለት እንግዶች ይዤ መጥቻለሁ። እንግዶቼ የአስመራ ልጆች ናቸው። አስመራ እንዴት በዓል እንደሚከበር እና እንደዛ የመሳሰለ ጨዋታ ልናደርግ ጋብዣቸዋለሁ። እንግዳይ አለስ በልሁና ሄለን ብራኪ እንኳን ደህና መጣችሁ። እናመሰግናለን። መልካም አዲስ ዓመት። ኦኬ ሄለን አማርኛ በደንብ ትችያለሽ? ሰው የሚኖረውን ቆይታ ከአንቺ ጋር በትግርኛ ይሆናል። ኦኬ እንኳን ደህና መጣህ። እንኳን ደህና ቆየሽ። አዲስ አስመራ ካብቲ መጽሐፍ እንደገርኪ 7 ወሬ ነው። 7 ወሬ ነው። አዲስ አበባ ከመጽን ይሄ ደህና ነው፣ ቆንጆ ነው። ኢትዮጵያ ያ ሰው ለሕጂ መጀመሪያ ከዩ አዲስ ዓመት አዲስ አበባ ተኸበሪ። አሁን ገና ነው በዓልን የማከብረው። አለስ ቆይተሻል እዚህ ሀገር? ያ ሰው በተደጋጋሚ አዲስ ዓመትን አክብረሻል ኢትዮጵያ ውስጥ? ኦራይት እንዴት አገኘችው? ምንድን ነው ልዩነቱ አዲስ አበባ ኒው ይር እና አመት በዓሉ አስመራ ምንድን ነው ልዩነቱ? ለኢትዮጵያ ክረምት ማብቂያ አዲስ ዘመን አዲስ አመት የምንገባበት ነው። በዓሉ የቅዱስ ዮሐንስ በዓል ይባላል። በተመሳሳይ ደግሞ በኤርትራ የቅዱስ ዮሐንስ በዓል ይባላል። የክረምት ማብቂያ ነው። ግን ለኤርትራውያን ወይ ለአስመራ አዲስ ዓመት አይደለም፣ ምክንያቱም በዩሮፒያን ካላንደር ስለሚቆጥሩ ሌላ አዲስ ዓመት ነው እዛ ያለው። ግን በዓላችን በጋራ ነው የምናከብረው። ቅዱስ ዮሐንስ እዚህም እዛም ቅዱስ ዮሐንስ ለኢትዮጵያ ኒው ይር ሲሆን እዛኛው ደግሞ ትልቅ በዓል እንቁጣጣሽ ነው። እንቁጣጣሽ ነው። አዎ እዚህ እንቁጣጣሽ ነው፣ እዛ ቅዱስ ዮሐንስ ነው የሚባለው። ኣብዝሓ ሓድሽ ዓመቶም ሰው ነስመራ ንኤርትራውያን ሓድሽ ዓመቶም ኣይኮነን፣ ግን ቅዱስ ዮሃንስ ኢሎም ደብዕልዎ ዓብ በዓሎም እዩ። ናብዝሓ ሓድሽ ዓመቶም እዩ ድርብ በዓል እዩ ኣብ ኢትዮጵያ ድኾን ዘሎ ማለት እዩ። ቆንጆ ያ ሰው ኣዲስ ዓመት ለኢትዮጵያ ኣዲስ ዓመትም እንቁጣጣሽም ድርብ የሆነ በዓል ነው የሚያከብሩት። ለኤርትራ ግን ስ ቅዱስ ዮሃንስ ነው። ያ ይሄ ነው እንትንና ኖርማሊ ኣብ ኣስመራ እንታይ እንታይ ይግበር? ከመይ ገይሩ ይድበዓል? ኣብዚ እዋን እዚ እንታይ ይግበር? ቅድሚ እቲ በዓል ምእታው ቅድሚ ሰሙን በዓሉ ከመምጣቱ በፊት ያለውን አንድ ሳምንት በየቀኑ ጠዋጠዋት ሴቶች በየወንዙ እየሄዱ ሰውነታቸውን ይታጠባሉ። ቀል ያለውን ቀን ላይ ሰዎች ጋር እየሄዱ ይዘፍናሉ፣ ይጨፍራሉ። ሰው በሚሰጣቸው ገንዘብ ደግሞ ተመሳሳይ ቀን ይገዙበታል። ወንዶቹ ሆየ ሆየ እያሉ ያከብሩታል። አይ ቲንክ ወዲ ሰን መወዳእትኡ ክዳውንተን እየን ደስ ያለ ሓለኹለን ኣለሲ ኣስመራ ላይ በዓል ሲከበር እንዴት ነው? እንዴት በመሆን ነው የሚያከብሩት? ምን በማድረግ ነው? ይሄ በዓል ሲከበር በኤርትራ በባቁሜ የሚባል አለ 6 ቀናት። ያ ባቁሜ ያ ልጃገረዶቹ በጣም በጠዋት ተነስተው ወንዝ ዳር ሂደው የገጠር ልጆች ከሆኑ የከተማ ልጆችም ከሆኑ ቧንቧቸው ስርም ቢሆን ወይም ቤተክርስቲያንም ሂደው ቢሆን ውሃ ይታጠባሉ ገላቸውን። ከዛ ሲመለሱ እየዘፈኑ በጣም ደስ እያላቸው ከበሮ እየመቱ እየተጫወቱ ወደ ቤታቸው ይመለሳሉ። ከዛ ደግሞ ቀን ላይ ወደ መንገድ ዳር ይወጣሉ ከበሮ ይዘው። የሚያልፈውን ሰው እየተከተሉ እየዘፈኑለት እያደናነቁት ይከተሉታል። ገንዘብ ይቀበላሉ። ላይክ እዚህ ሀገር እንደሚደረገው አሸንዳ እንደሚባለው ተመሳሳይ ነገር ነው። ብር ይሰጣቸዋል። ደግሞ ለብሩም ስለተሰጣቸው ቴንኪ ብለው ይዘፍኑለታል። በዛ ወቅት ገንዘብ ያሰባስባሉ። እንዲህ እያደረጉ በጣም ደስ የሚል በዓል ነው፣ የልጃገረዶች ጨዋታ ማለት ነው እና ያንን ገንዘብ ደግሞ ጠርቅም አድርገው ወይ ተመሳሳይ የጆሮ ጌጥ ወይ ተመሳሳይ ልብስ ይገዙበታል። ለበዓል እንደዛ አድርገው ያሳልፋሉ ማለት ነው። ወንዶቹ ደግሞ ችቦ ያበራሉ፣ ሆያ ሆዬ ይላሉ። ቤት ለቤት እያንኳኩ ሰዎችን ያሻግራሉ። ከዓመት ዓመት እንኳን ተሻገርን በሰላም እያሉ እንትን ይላሉ። ይሄ የቆየ ነው እና በጣም ደስ የሚል ሁኔታ አድርገው ነው የሚያሳልፉት። ሌላ ምን አለ? ያ ኦልሞስት አንድ አይነት ተመሳሳይ ነው። ተመሳሳይ ነው። ምንድን ነው ምን እያሉ ነው? ላይክ ንግሆ ትስኤን ኩድ ናብ ኣብ ሩባ ዘለዎ ከባቢኤ ናብ ሩባ ወረዳ ተን ደቂ ኣንስትዮ ሩባ ደይብለን ከዓ ናይ ግድን ናይ ኦርቶዶክስ ቤተክርስትያን ኣሎ ናብኡ ከይደን እየን። ኣብቲ ናይ ኦርቶዶክስ ቤተክርስትያን ዝርከብ ወይ ዕቃር ማይ ክኸውን ይኽእል እዩ ወይ ቡምባ ወቴቨር እቶም ዘዘጋጅውዎ ንዕቲ ሓፂበን ክሳዕ ዝወግሓለን
إذن حاشوها بزو ريحي ونا بلا تحت يبان بتحريوك ساعة زموان أو ساعة سيعين أبيلن ندك ملسا هولوها عند درفا نبغزاني ملسا انتا يدالي ندرفا بغميني أمي بغمي تحت سيبادو أمي بغمي بغميني أمي بغمي تحت سيبادو أمي بغمي ليه تمستسا أخالك تألماتي وغنا بتألماتي نبغز أندوز أمريت كيبرها هولو انتا يندولا አደብራለይ ተወዶ ማይ አደብራለይ ከወዶ ማይ ብራሃል ከጓለይ ረዲዮ ማይ ዋው ከምዝ እንዳበለ እንደሃዳ ያ ወንደርፉል ሶ እዚ ትፍልሊ ማለት ትፍልሊ ማለት ዩ አብዚ አይ ቲንክ ከሞ ብዛሃይራና አብስ መራ ዘሎ እዚ ዩ ወንደርፉል ካለ ሀፍሊ ድብሎ ነገር አለው ናስ መራ ላይክ በባህሪያዊ ማለት ዩ አብ ሰባት ይኮነስ አፍ ትፍጥረት እና በነት አበ ደስቶ አክኖ ነገር ታይ ጃብሲ ታታሽ ዝብጫ ፊዮር ገለበቁን አብ ኤርትራሃ እዚ ፐርቶ ሊላ ፊዮር ስፖክ እውነት ነው ሄለን እንዳለችው አስመራ ላይ ፐርፕል ፍላወር ይሆናል ልክ ክረምት እንዳበቃ መስከረም ሲጠባ የሚወጣ አበባ ፐርፕል ነው በሌላ ስፍራዎች ግን ያው በተመሳሳይ አዲያ አበባ ነያለው ማለት ነው ያ በጣም ነው የሚገርመው ኢቭን ባይ ኔቸር ማለት ኔቸሩ ለራሱ ታይሙን ጠብቆ የሚሰጠው ኢትዮጵያ ቢጫ ነው ባንድ የሚሆነው ልክ ከመስከረም እንትን ሲሆን በኋላ እና ዘ ሴም ታይም ደግሞ አስመራ ላይ ብቻ ነው ግን ኢቭን ኤርትራ ሙሉ ሳይሆን አስመራ ብቻ የሚወጣ ፐርፕል ነው ደስ የሚል አበባ ለአንድ ለተወሰነ ሲዝን ይመጣል ባንድ ይጠፋል ታይሙ ደግሞ መቼም ቢሆን ዝንፍ አይልም እና ይሄ እግዚአብሔር ስለሆነ በጣም ደስ ይላል ሶ ይሄ ነው እንትን ያለው ማለት ነው ሄለን ካፕትመቲ አመት የመላእክ እንደሉ ከነሽው አጥሩ ህግ ግዘላ ህጅ መጀመሪያ ሀጅ አመት ከምት መጀመሪያ ነገር ግን ማለት ህጅ ከመይ ብዙፍ ልይ ትፈልይን ህግን ከመይ ግሽ ይለ ሰፋ ሳ ህጅ ዘም አጂ ባዓሉን ከብሩ ሁሉ ከመይ ትፈልዩ አለም ሰስ መረጥራ ሊኩን ከመይ ምክየው ወደሃን ጥቆኩን ነገርሲ ህጅ የመጀመርታይ አውደ አመት ከበል ማለት ነው ከአስመራ ጋር ብዙ ልዩነት የለውም ጥሩ ነው እዚህ አዲስ አመት በመሆኑ አስመራ ደግሞ አዲስ አመት አለመሆኑ ብቻ ነው እንጂ አንድ ነው ነው ደ ሴም ይወዳርጋት ግዛይ ቀንድ ግን እዚያ ማለት እዚያ ባኹም አብዚ ሀዲስ አመት አባናሃ ከም ቅዱስ ዮሐንስ ሲና ነክበራ እዚያት ያ ዲፈረንስ በር ካለሲ ደ ሴም አንበራ ሞት ህዝቢ አባዕላና ከዳድናና አበላላዕና ኩሉ ዝደርጋ ኩሉ ሓዝ ብሎ ኣነሲ ድሞ እዚ ከመጣሽ በጣም ጎይተሻል ማለት በዓል ሁሉም በዓል ነው። የትም ቦታ ሆነሽ በዓል ከተባለ በዓል ነው፣ እዛም በዓል ነው፣ እዚህም በዓል ነው። ግን እዚህ ትንሽ አከባበሩ ላይ ዋዜማው ላይ በቃ ኦልሞስት ሳምንት ሙሉ በቃ እንትን ነው ዝግጅቱ ከፍ ያለ ነው። ሰው መገባበዙ፣ ልብስ አዳዲስ መግዛቱ፣ ቤት ላይ ለበዓል የሚጠቀሟቸው ነገር ሰፋ ያለ ነው እና እዚህ ትንሽ ደመቅ ያለ ነው፣ በደንብ ደመቅ ያለ ነው። እና በጣም ነው የምወደው የኢትዮጵያ አዲስ ዓመት። በደንብ አድርገው ነው የሚያከብሩት። አዲስ ዓመትን ብቻ ነው ወይስ ማንኛውም ዓመት በዓላቸው? ኢትዮጵያ ውስጥ ብዙ በዓል ነው ያለው፣ ብዙ በዓል ነው ያለው እና ሁሉም በዓሎች ደግሞ በጣም ድምቀት አላቸው። አዎ በዓል ኖርማሊስ ከነብለ ሆነ ለዓል ተህተን ወዛህት ግዜ ንብል ደገልስቲና ሶ ከምተ ከምተ ከተሐስበ ኦልዌይስ ኢንጆይ እንዳገብኩኝ ነው። ኢንጆይ እንዳንገብረው አውደ ዓመት ካቱ ማራሃት ደሊ ለእኔ ድካም አይደለም ኢንጆይ እያደረግኩኝ የማሳልፈው። ከኩሰናይ ድቅስትምትልል አለሲ ኖርማሊ በዓል ሲከበር ሽሩጉድ የምንለው እኛ ሴቶች ነን ሞስት ኦፍ ታይም። ኦፍኮርስ ወንድሞቻችን እንኳን ቢገቡበት ግን ላንች ምንት ያለሽ ድካም ነው ለኛ በዓል ወይስ ደስተኛ ያለች? አክቹዋሊ በዓል ሲሆን በጣም ነው ደስ የሚለኝ፣ ግን ስራው ትንሽ አድካሚ ነው እንደ ሴት። ምክንያቱም ሴቶች ነን፣ ሽንኩርት መላጡ፣ መክተፉ፣ ማጽዳቱ፣ ወጥ መስራቱ፣ ዳቦ መጋገሩ፣ እንጀራ፣ ሁሉም
at the same time no meno maybe andu kandu kan befit lizagaj ichil yonal keza qatlo andu neger maybe shinkurtu qolleitu lihon chilal next day yone neger qas beqas yazagajahacho mitteyet negeroch binorum gin leseit lij tedararbaw no mimetubat yebal gizena bizu gize indom skamata ska 7 sa'at even iska twat sesara wet gibbi ust one yetechawel kubuna yetetta asusu des hilal gin ene indom bemahal am lije be sobochin tetengallo betam selamyadek yeah kaza next day gin yo engida meqabelu maqararaw shurgud malachu des hilengal yes ወንድሞቻችን ደግሞ ስንት ብሎ ልብስ ሰርጎ ልብሳችን መጥተው ባልደከሙበት ቁጭ ብለው ሲበሉ በጣም ያምርባቸው። ያ ኤግዛክትሊ እኔ እኮ በጋርጃለሁ ምንድን ነው አትረብሹን እንጂ አሁን አሁን ላይ በማድረግ ተስቷል። እነሱ ስፖዋ ብሎ ስንት ብሎ መጥተው መብላት መጠጣት እንጂ የማድረግ ነው። በአዲስ አመቱ ለቤተሰብም በተለያዩ ቦታ ያሉ ኤርትራውያኖች የምታስተላልፉት መልእክት ካለ እስኪ አለስ ጀምሪና ከዛ ወደ ሄድ እንሄዳለን። ይሄንን በዓል ለምታከብሩ ሰዎች በሙሉ በኤርትራም ያላችሁን በኢትዮጵያ መልካም አዲስ አመት ማለት ወዳለው እንኳን አደረሳችሁ። ሄለኒ አብ ዝተፈላለ ቦታ ዘለው ደቀስ መራ ኤርትራውን ንሁሉም ወህስባን ለሁሉም ቤተሰቦቼ ጓደኞቼ እንዲሁም ላንቺና ወደዚህ ስመጣ እንደዚህ ላሰመረችኝ ሰማራ አብተማርያም እንኳን አደረሳችሁ ማለት ፈልጋለሁ። ሰማራ አብተማርያም ሳንፎርት ሀበሻ ከመስከናደል ካምስ ጋራ ጠብቃል ሰለለትኪ ከብሩን ተመልካቾቻችን የነበረን ቆይታ ከእንግዶቼ ጋር አዚ ጨርሰናል። በድጋሚ መልካም አዲስ አመት መኝላችኋለሁ። በሚቀጥል ሳምንት በሌላ ፕሮግራም እስክንገናኝ ድረስ ሰላም።